እጅ ያሰግሮታል አባት እግዚአብሔር ሆይ ሙሉ ፈውስ ይሁን ሙሉ ፈውስ ይሁን እሺ ነሽ ባሙን አልፈልግም በል ሽባሙን አልፈልግም ሽባሙን አልፈልግም ጌታ ሆይ ጌታ ሆይ እጄን ፈውስልኝ እጄን ፈውስልኝ አሜን እጄንም እግሬንም አሜን ፈውስ ያለፈ ነው ፈውስ ያለፈ ነው ጉባኤ ለጌታ ክብር ያመጣ እረታ ጭብጨባችሁ ሸማ ዛሬ ካላው ትቼ ያለው አሜን ሙሉ ተፈውሰ ውርቀ እዚህ እንገናኛለን አሜን ቻው እረታ ጭብጨባ ሺ ወደኔ እንዲያርክ በጣም በቁጣ እንዲያርክ ተናንደሽ እንዲያርክ ስማኝ በስቲ ስማኝ የኔ ጉዳይ የኔ ጉዳይ ሙሉ በሙሉ ሙሉ በሙሉ አሜሪካ መሄድ ስለሚፈልግ ስለሚፈልግ ፓስፖርቱንም ፓስፖርቱንም ቪዛውንም ቪዛውንም ጨርስልኝ ጨርስልኝ ሃ አለርታ ጭብጨባ ሸማ እኔ ምልሽ በአሜሪካ ምድር ላንችም ላንችም ለቤተሰቦች ፓስፖርት የለሽም አምጪ ፓስፖርት አባቴ ጽፋዋለች እኮ ምን እንደምትለ ሐዋርያው ስለ ሐዋርያው እስራኤል እባክ ስለ እኔ ፓስፖርት ጉዳይና ስለ ልጆቼ ፓስፖርት ጉዳይ ተናገረኝ ስለኛ አሜሪካ መሄዳችን ካንተ ውሳኔ ዛሬ ንገረኝ የሚል ጽፋ ያመጣችሁ እኔ ፓስፖርትም አልቆ ቪዛውን ተመቶ ስቴጅ ነው ማየው አሜን ሂጂ ወረሽ እልርታ ጭብጨባለሁ ሷለ ወይ ጌታ ወይ በስቲ ጌታ ሆ ባሌ እንዲሞት አልፈልግም ባሌ እንዲሞት አልፈልግም አትፈልግም አይደለም አልፈልግም እኔ እኮ ባሌሽ እኮ አንደኛ ሽባ ሲሆን ሁለተኛ ለሞት ጫፍ ላይ ቀርቦ ነው ማየው እውነት ነው አባት እግዚአብሔር ሆይ መቼ ነው የምትሄጂው መቼ ነው የምትሄጂው አሁን እዚህ ነው ያለው ምብያ ላይ ነው የት ነው ያለው ሐኪም ቤቴ ዘርግ እጅሽን የምወድ ባለቤቴ ውድ ባለቤቴ አንተ በፍቃዱ ነው አንተ በፍቃዱ ነው ውጭ ወደዚህ እልልታ ጭብጨባችሁ ሲያማ ሲ አንድ ሰው እጅን ከፍ ያርግና እንደመጣው እንደዛው አልመለስም እንደመጣው እንደዛው አልመለስም አባ ነገር ነበረኩ ሰላም በይ በጣም ጫትናልክ ከዚህ እጅ በላይ አሁን የማሮትን ቢት ይመኝ አሜን ጌታ ለይቶ አሳይቶኝ የሆነ ባል ሳይሆን በስሙ አሳይቶኝ ችግሩ አሳይቶኝ በሽታ አሳይቶኝ በፍቃቱም ብሎኛል አንቺ እኮ ለሱ እኮ እንደ እናትም ነሽ እንደ ሚስትም ነሽ አንቺ ባትኖሪ ሲጀመር ህይወቱ እንደው አይኖርም ነበር እውነት ነው በብዙ ድካም ያለፈ የመጣ ሰው ነው እውነት ነው ግን በቁጣ ተነስተዋል እውነት ነው ዛሬ ጸልያለሁ አባት እግዚአብሔር ሆይ ይሄ ቀን ሳይመሽ ዛሬ ጸልያለሁ ጤነኛ የሆነ ባለቤትሽ ይዘሽ ሁሉ እንገናኛለን አሜን አባ እንዴ ነሽ ሰላም በስቲ አብራችሁ ነበጣችሁ አንቺ ብዛው ነሽ አኔ ጭሮ ነሽ ጭሮ ነሽ ቃይ እም ልጅ ነው ባለቤቴ ነው ናው መኮንን ታውቂያለሽ አዎ መኮንን አስፋ እራሱ አዎ እሰይ እዚህ እኮ መኮንን አይልም እዚህ ጋ እንኳን ደስ አለሽ ገና ዛሬ መተሽ ነው የዛሬ ሳምንት ዛሬ ደጋይ መተሽ ነው እንኳን ደስ አለሽ እይ ታይሻል እስ የልጄ ባለቤት ነው አሁን እንደ ነው የምትይው ሰላም በይ እስኪ እንዲያረክ ከዚህ ወጣ ልጄ ወንጌል ያገለግላል ትፈልጊያለሽ አዎ ዘርግጅሽን አንተ ኤፍሬም ልጄ ነው የት ነው አለው አሰበ አሁን በጌታ ነው እሱ አዎ በጌታ ነው
አሁን ነው መገረም ለልጅ ጸልይ አላለችኝ ልጅሽ ነብይ ያደርጋለሁ ዛሬ ኤፍሬም እዚህ ያለ ቀኑ ዛሬ ደርሷል ከጌታ መስማው ይሄ ነው ሰላም በይ እንኳን ደስ አለሽ አሜን እንኳን ደስ አለሽ አሜን እንኳን ደስ አለሽ አሜን እሱ ነብይ ነው አሜን አዲስ አበባ ይገባል ጭሮ እሱ አይኖርም አሜን ያሺ ሆኖ ልሳን አለታ ጭምጨባችሁ ይስማ ፎቶ ምን ይችላል አንቺ ባለቤቴ የት ነው አለሱ መከላከያ ነው ቆስሎ ቤላ ሆስፒታል ላይ ያለው ታሞ ነው ያለው አሁን ዲፎስት ፈልጋለሽ እሺ አባት እግዚአብሔር ሆይ መላቲታ ኮራሽነ ተከፓፓሳ ፕላቲታ ኮራሽነ ተከላሩሽነ ተከ ጀማል ምንሽ ነው አቁስ ናይ ቶሎ ብለሽ አለርታ ጭምጨባችሁ ሰማ ሰላም በይ እንዴት ነሽ የት ነበር አገን ቤት ያለች አንሷ ነ ኢየሱስ አይልም ኢየሱስ ጀማል የሚባል ባል አላለችም ሶ ፎቶ ነው የምታሳየው እንዴ ነው የምታደርገው ላንቺ ሁሉ ይቅርብሽ ዋና ይሄ አይደለም ያዥ ባለቤቴ ባለቤቴ በቅርብ ጊዜ በቅርብ ጊዜ እዚህ ቤት እዚህ ቤት አንተንም አንተንም ያ የምትወደው ልጅህን ያ የምትወደው ልጅህንም ዳዊትንም ወይኔ አለልታችሁ ሰማ እጃችሁን ከፍ አድርጉልኝ ዛሬ አንድ የማወራ ነገር አለ ለራስህ መተ ለራስህ አትመለሰ አሜን ራስህ መተሃል በሰዎች ይፈወሳል አሜን እስቲ ዛሬ በሉሲ ዛሬ በኢየሱስም በሉሲ በኢየሱስም በአንድ በኔ ምክንያት በአንድ በኔ ምክንያት በሰዎች ይቀየራሉ በሰዎች ይቀየራሉ እንኳን ደስ አለሽ ጌታ ካንቺ ጋር ነው ሰላም በይ ጫና አርግ እንኳን ደስ አለሽ እንኳን ደስ አለሽ ፍሬዘ እኔ ነኝ ዋኖ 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 አሁን ዲያርክ ወደኔ ዲያርክ ሲጀመር በእስቲ ሲጀመር ዛሬ የፍሪዘርና የፍሪዘርና የአልማዝ ጉዳይ የአልማዝ ጉ እዚህ እንደምፈታ እዚህ እንደምፈታ አምነን መተናል አምነን መተናል እውነት ነው እውነት ነው እዚህ ነው የሚፈታው ብያታለሁ ለሱ አራሱ እውነትሽ ነው እውነት ነው ይሄ ጠይቃ እውነት አምናለሁ እስራኤል ጋር ነው የሚፈታ ያንቺ ጉዳይ ብዬ ነው ይያት የመጣው አሜን የና ባለቤትሽ አዎ አሁን እንደም ይሆነው እጅግ በጣም አስገራሚ የሆነ የሥራ በር ይከፈትልሽ አሜን ትፈልጊያለሽ አዎ አንድ ወንጌል ታገለግያለሽ አሜን ሁለተኛ ትልቅ ነገር ነው የምትይኝ አሜን ሶስተኛ አንቺ አንተ አትቀመጭም አሜን አራተኛ ከኢትዮጵያ ውጭ አንቺ ምን አለሽ ቤተሰቦች አሉ ሁሉ በር ተከፈተ አሜን ልጆችሽ መልካም አሜን ጸጋ ያገኛችሁ እንኳን ደስ አለሽ ሂጂ ባለሽ ይዘሽ ነይ አርግነዚ ሐዋርያ በይ እኔ የኔ እኔ እኔ እቀባለሁ እንጂ እቀባለሁ እንጂ ሞት አልፈልግም ሞት አልፈልግም ዛሬ ዛሬ አዲስ ጉበት አዲስ ጉበት አዲስ ጉበት አዲስ ኩላሊት አዲስ ኩላሊት አዲስ ሳምባ አዲስ ሳምባ አዲስ ጡት አዲስ ጡት ይፈልጋለሁ ይፈልጋለሁ በኔ ምክንያት በኔ ምክንያት በሰቦች ይፈወሳለሁ በሰቦች ይፈወሳለሁ እንጂ እንጂ ካንሰር አይሰራም ካንሰር አይሰራም ከዛሬ ጀምሮ ከዛሬ ጀምሮ ትግስት የምትባለው እኔ ነኝ ትግስት የምትባለው እ ትግስት የምትባለው እ ትግስት የምትባለው ምንሽ ናት እኔ ነኝ ናይ ቶሎ ብለሽ ጨብጨባችሁ ሰማ ዛሬ እዚህ አንቺ ከማን ጋር መጣሽ? ብቻዬን ነው የመጣሁት። የት ነው ቤትሽ አንቺ? ፍራዩ አሁን እንዴት ነው የምትሆኚው? ጌታ ካንቺ ጋር ነው። አሜን። አንቺ ሳለ ኢየሱስ አይደለም? ኢየሱስ ድገም እስቲ። ኢየሱስ ሃሌሉያ። አሁን እንዲያርግ። አሜን። ስምሽ በእጅሽ ሁለቱን ጡትሽ እንዲያርግ። ስምሽ ይስገኛል። ኢየሱስ ይወጣ ቆይ
سنسيش موتو عالوش؟ او انكسا كسم موتو عالزاري ريبان سفرلش عالي سلون جمب بييرو موتو عالوش؟ او انكسا او دي واتين كير؟ كوباي لكي تاكري عمتال جب جبا تشويس يما هاليلويا عنده كتب رسي عند كتبلو قومي بزي لا هم بده بسمي يمجمريا كز كصغورش جمرو امين اسكزي چاف درس امين يس عند بشتا امين ولتهنيا نغر امين يموتو ودي يوت امين اوودكن امين تينيا لجيزس امين ازي نكنيا لن هيجي او تشك هيجي تشكارك امين هيجي تشكارك يس يا له ساله ويس سراوت گیتا اگزابل لانچ سفی سفی چانس ها سفی سفی چانس سفی سفی سرا اونته داملش بارے باگرات امین ایتوپیا بے اجگی بتا امین ملکام اسرا بل کفت امین اسکے زارے دکمشار کلو بادو ہونال اسکے زارے جمرش یقومال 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 یبلاشال انچ گورو حالا انجی ودفیت ہریشات ماتا سیتلش یس اے کر یاز کے زارے جمرو کے سارا یقومال نغروچ بودي ملكام يكيرالو امين اس اني بيستي اني ودي بزو هاجر ودي بزو هاجر يهدالو يهدالو يسرالو يسرالو اغلغلالو اغلغلالو ينقدالو يسرالو لبزو سوج اناتي هونالو كزي بوحالا بيستي كزي بوحالا يسرالوت گيتا اگزابل انچ نچوچين توكروچين نچوچين توكروچين كروك مايتاوكو سوچين امين كدان بيچا يگيتا يو لانچ دينگتاوي يهونه كيف ملوكتاوي يكسب اجي يالو نغر ايكن ياجي كزاره جمرو ايان نانو گوده ود ملكام چوكلال امين تساكتو لشال امين مانو انزو اجي يميا وزا وزا نسوسي